ትግራይ ቲቪ ፎረም ዝግጅታችን ጀምሯል። እንድትከታተሉ ባክብሮት እጋብዛለሁ። በዛሬው የትግራይ ቲቪ ፎረም ዝግጅታችን የህወሓት ስራ አስፈጻሚና የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ እዚህ ስቱዲዮ ተገኝተው በወቅታዊ ጉዳይና በተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። በድጋሚ እንድትከታተሉ ባክብሮት እጋብዛለሁ። እንኳን ደህና መጣ አቶ ጌታቸው። እንኳን ደህና ቆይሽ። መልካም። እስቲ ለመጀመሪያ ያህል ትላንት ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ገብቼ ያለቀ ጦርነት ለመምራት ወደ ግንባር ገብቻለሁ ብለዋል። እስቲ በዚህ እንጀምር። ሰብቻል ማታ ነው እኔም የሰማሁት። ማለት ያው የጦርነቱ አንዴ ደረሰበትን ሁኔታ ግምት ውስጥ አስገብተሽ ይሄን ይላል ብለሽ ኖርማል መሆነ አስተሳሰብ ተጣጥብቂው ደግሞ ኖርማል ይሆን አስተሳሰብ አይደለም። ጦርነቱንም የጀመረው ጦርነቱንም አሁን እየመራ ያለው የገዛ ያለው አስተሳሰብ ስለዚህ ያስገርማል ማያስገርም ማለት ነው። ያስገርማል እንል አቢ ዲስፐሬት የሚመስሉ ምናልባት ሰላም እደራደራለሁ ችግር የለውም ይህንን ካረጉ ይህንን ካረጉ ይህንን ካረጉ ሞክራለሁ አስባለሁ የሚል ሲጀመሩ ጥያቄ የሚቀርቡት ኮንዲሽኖችም የለየላቸው ተቀባይነት ሊኖራቸው ማይችል ኮንዲሽኖች ቢሆኑም የነሱ የሚብዛም ግን የሚልካቸውን ሰዎች ወይም ይህን ጉዳይ ለማስፈጸም የሚመጡ ሰዎችንም ጭምር እንደው መልካም ነገር ይኖረው ይሆናል ብሎ እንዲያስቡ ባደረገ መልኩ እድል እንሞክር የሚልበት ሁኔታ ማየት ጀምረን ነበር። ይሄ አንድ ነገር ነው። ሶ ይህን ሁሉ ትቶ ኒር ፌስ ነው የሚሉት ያው ባወጣ ወጣው አጼ ምኒልክ አረጉት የሚባለውን አዋጅ 1888 ላይ እሱን የሚመሳሰል ከፊል ኑዛዜም የሚመስል ነገር አለው። ፉከራ ብዙ የለውም። ከአብይ ባህሪ አንጻር ለመጀመሪያ ጊዜ ፉከራ ብዙ የሌለውም እንትን ያለው እሱ ነው። ያው ኑዛዜ የሚመስለው ፓርት አጥፍተናል፣ አልምተናል፣ ይሄን አርገናል፣ ይሄን ብለናል፣ ይሄን ብለናል ወሰሚል ነገር ነው ያለው። ሶ የሚያስገርመው ትንሽም ብትሆን የሰላም ቀዳዳ ተጠቅሜ መንግስቴን አስቀጥላለሁ አልጋዬን አስቀጥላለሁ ብሎ ማሰብ በጀመረበት ሰዓት የመጣ ሆኖ ነው። የማያስገርመው አብይ እዚህ ጦርነት ውስጥ ሟች አይደለም፣ ተጎጂ አይደለም። እዚህ ጦርነት ውስጥ አብይና ትናንት ግንባር ገብተን ራሳችንን እንሰዋለን ያሉት መሳፍንት የሚሞቱበት ጦርነት አይደለም። እነሱ ያነደዱትን እሳት ይሞቁት ይሆን እንጂ አያነዳቸውም። ልጆቻቸው አይገደሉም፣ ልጆቻቸው አይሞቱም፣ ሚስቶቻቸው አደጋ ላይ አይወድቁም። ሰው አደጋ ላይ የሚወድቀው ሌላው ሰው ስለሆነ ትግራይ ላይ ጦርነት ሲያውጁ አይገጥመንም ብለው ያሉት በትግራይ እናቶች፣ በትግራይ ህጻናት፣ በትግራይ አባቶች፣ በትግራይ ወጣት ላይ ያወጁት የዘር ማጥፋት ጦርነት መጨረሻ ራሴን አላስደፍርም፣ ባርነት በቃኝ፣ ዝም ብዬ አልጠፋም ብሎ ተንቀሳቅሶ ተአምር መስራት የቻለ ህዝብ አሁን የደረሰበት ደረጃ ላይ ሲደርስ አሁንም ተጨማሪ መቶ ሺዎች ግፋ ብለው ብለው ምናልባትም የውሸት ድራማ እንዘምታለን ድራማ እንትን ብለው አነሳስተው ህዝቦችም መጨረስ የሚችሉበት እድል ይፈጥርላቸው ስለሆነ የማይሞቱበት እስከሆነ ድረስ እድሉን ቢሞክሩ ብዙ ችግር አሉ ብለው ያምነ ሰው በዛ ደረጃ አያስገርምም። ዝም ብሎ መሳቅ ይቻል ነበረ። እንደዚ አይነቱ ቀልድ ሰዎች የሚያልቁበት ስለሆነ ዝም ብሎ መሳቅ አይቻልም። እና ዝም ብዬ ሳይ ሌላም እኔ መጀመሪያ የአብይን አይደለም የሰማሁት፣ ሌላ ስራ አስፈጻሚ መከላከያ ልብስ መልበስ በቃ ቋሚ ያደረገ አንድ አለ አሉ ነው ስራው እንደሆነ አላውቅም አለው የሚባል ስለ ሁላችን በቃ ተሰውተን አገራችንን ለማዳን ወስነናል ይላል። ውሳኔው ጥሩ ነው። መስዋዕት ካለባቸው እነሱ ናቸው መስዋዕት ያለባቸው። እኛ የምንወስደው አገር የማረጋጋት እርምጃም እነሱ ተሰባስበው መጥተው
አንድ ነገር ካረግናቸው ይቀልልን ይመስለኛል። ያን ያክል ጫካ ገብተው ሰውን ያነሳሳሉ፣ ሁከት ይፈጥራሉ የሚል ስጋት ኖሮኝ ሳይሆን ያው ህግ የማስከበር ስራ መሰራቱ ስለማይቀር ተሰባስበው አንድ ቦታ ከመጡልን ሰዶ ማሳደድ እንድናለን ማለት ነው። ከዛ ውጭ እዚህ ግባ የሚባል ትርጉም አለው ብዬ አላምንም። ማለት ያው የሰማሁትን ምን ተሰማሁት ስላልሽኝ ነው። አዎ፣ የተለያየ ምላምት እየተሰጠ ነው። በዚህ የትላንት ማታ በሰበር ዜና የተነገረው ግንባር እንገናኝ ጥሪው አንድም አብይ አህመድ ንጉሳውያን የመምሰል ፍላጎቱን ጦር ሜዳ ሄዶ በመምራት ወይም መስዋዕት በመሆን ይበልጥ የመመሳሰል እንትኑን ለማምጣት ነው የሚሉም አሉ። በሌላ መልኩ ደግሞ ሌላም ስልት የውጊያ ስልት ሊከተል የሚችልም አይነት የሚጠቁሙም አሉ። በሌላ መልኩ ደግሞ የተለመደው ውሸት ነው የሚመስለው አለሁ ብሎ ለመሸሽም ሊሆን ይችላል የሚል የተለያየ መላምት እየተሰጠ ነው እና ምናልባት የእርስዎን ስፔኩሌት ማድረግ አልፈልግም። ብዙ የሚያስቁ ነገሮች አሉት የአብይ ጥሪ። አንደኛ የት ነበረ እስካሁን? ንጉስ የመሆን ፍላጎቱ ብቻ ትክክል ነው። ይሄ አጼ ሚኒሊክ አድርገውታል፣ አጼ ዮሐንስ አድርገውታል የሚባል አሁን እንትኑ ነው የከበደው። በሚስትህ መጥተዋል በድንበር መጥተዋል የሚሉት ቃላት መድገም ኦሪጂናል ለመምሰል ነው ጥረት እያደረጋለሁ እንጂ ፍላጎቱ እሱ ነው። ይሄ ወጉ ወጉ ተይዟል። ይሄ ንጉሰ ነገስት ገሌ ጠላት መጥተዋልና ጥሪ አረጉ የሚባሉ ግን እነሱም ቢሆን አንኮበር ከደረስን በኋላ አይደለም፣ ከደረሰ በኋላ አይደለም ጥሪ የሚያደርጉት። ድንበር ተጥሰዋል ብሎ ሲያስቡ ነው ጥሪ ያደረጉት። ለምሳሌ እኔ አብይን ከሚኒሊክ ማወዳደር ራሱ ሚኒሊክን መስደብ ነው የሚሆንብኝ። ሜሊክ ሂስቶሪካሊ ራሳቸው ቦታ ሊኖራቸው ይችላል። ቢያንስ ቢያንስ ግን እንደ አብይ አይነት ቀላማጅ አልነበሩም። ንጉስ የመምሰሉ ፍላጎት ምንም ጥያቄ የለውም። ቋንቋው ራሱ የዚህ ዓለም የዚህ ዘመን ቋንቋ አይመስልሽም። እኛ ብሎ ነው የሚጀምረው። አንድ ቦታ ነው ተሳስቶ እኔ የሚለው እኛ ነው የሚለው እኛ እንዲህ ብለን እኛ እንዲህ አድርገና የሆነ ሰዓት ላይ እንትኑ ሞቅታ ላይ የምታመኘው ነገር የለም እኔ ይላል። የሆነ ሰዓት ላይ አንብቢ ያለው እንትኑ። ለማንኛውም ምንድነው ያሰበው የሚለው ላይ ብዙ ስፔክሌት ማድረግ ከባድ ነው። ለምሳሌ እንደ እኔ ግምት እኔ ግምት ሲባል እዚህ ላይ ምንም አይነት የጋራ ውሳኔ ያሰረትንበት ጉዳይ አይደለም። በተለይ በልኩ ሊሰራው የሚችል ነገር የለም። አሁን ካባ ለብሶ ነው ግፋ በል አይዟችሁ ሊል ነው። እስካሁን ያልተሞከረ ነገር እኮ የለም። አቤ መገናኛ ራዲዮ ይዞ ቀይ ኮፍያ አድርጎ የማን ሀገር ዩኒፎርም እንደሆነ ማይታወቅ ያዳኝ ልብስ ለብሶ መለማመጃ ነው አይዟቸው ያላለበት ቦታ አለ ወይ? እስኪ ከአንድ ወር ከሁለት ሳምንት በፊት እኮ አንድ ቦታ ሄዶ ውቅን ሄዶ መለማመጃ ነው ይሄ ሰራዊት፣ ይሄ ሽፍታ ሰራዊት ለአፍሪካ ለዓለም የሚሆን ሰራዊት አቋቋመናል፣ ስፓርታ ገሌ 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 ያለ ሰው ሊያጥናና ሞክሯል። እነዚያ ያዋሻቸው ሰዎች ናቸው አልቀው ተደምስሰው እዛ አሁን እሱ ያነጋግራቸው ምራብዝ የሚባለው ሁሉም ቦታ ላይ ተበትነው የገቡበት ቦታ ሁሉም ፕራይቬት ኢፌክት የሚባል አለ። ፕራይቬት ኢፌክት ማለት የግል ዕቃሽንም ጭምር አዝረክርከው የሄዱ አዛዦች ናቸው። ሁሉም ቦታ ላይ የግል ዕቃቸውን አዝረክርከው የሄዱ ሰዎች ናቸው። እነዚህም በምን ስሜት ነው አብይ ድንገት እዚህ ሁሉ ጣጣ የከተታቸው ሰውዬ ካባ ለብሶ መጥቶ አይዞን ስላለ በምን ስሌት ነው ሊያሸንፉ የሚችሉት? እኔ የምገምተው ብዙ ሰው ተስፋ አለ ብሎ እንዲያምን ተስፋ የቆረጠው አንኮበር ከደረሱ በኋላ ሰገሌ ነው የሚዋጉት የመጨረሻ እንትናቸው ልክ ድሮ የሰገሌ ጦርነት የሚባላል እሱ ሂስቶሪካል ፓራለልስ የመፍጠር ፍላጎት ሊኖረው እንደሚችል መገመት ትችላለሽ። እኔ የምገምተው እንዳልኩሽ ንብረት ይዞ ምናምን ወይ ወደ ኤርትራ ሄዶ ተቀላቅሎ በምስራቅ በኩል መሰለኝ አዲስ ንጉስ የሚመጣው አሁን በሰሜን እንጂ እንዳል የሚሰራ አይመስለኝም። ግን የሆነ ነገር ሊያደርግ ይችላል። ግን አይደለም እንደዛ አይነት ነገር ኤርትራዎቹም ሰዎች ብዙ ያን ያክል ሲሪየስ የሚወስዱት አይመስለኝም የአብይን ሁኔታ። ምናልባት ደግሞ አጋግሎ እኔ የራሱ ከስሩ ያሉት ሰዎች ጋር ጠብ ያለ ሁሉ ነው ይመስለኝ። እና እንዳውም አንድ ኦሮሞ ወጣት ልጅ አለ ጓደኛዬ፣ ምን ይለኛል ሁልጊዜ የሚለው ትክክል ነው። ባለፈው መጀመሪያ ደሴ ኮምቦልቻን ከያዝን በኋላ ያደርገው ንግግር ላይ ነው ሰውየው እነሱ ቀድመውት እንዳይሸሹ ነው ጥረት እያደረገ ያለው አረጋግቶ ሊጠፋ አስቦ ይሆናል የሚለው አስብ ያላሰብኩበት አንግል ስለሆነ የእሱም ትክክል ነው የሚል ግምት አለኝ። ለማንኛውም አሁን ባለው ሁኔታ
ያልገዛው የመሳሪያ አይነት የለም። በቀረው ሳንቲም በቀረው ወርቅ ያልተገዛ አይነት ነገር የለም። ያ መሳሪያ የሚለውጠውን ለውጥ ቢኖር እስካሁን ለውጥ ያመጣ ነበረ። ስለዚህ አሁን አብይ ምን አይነት ሰው ነው? ከተከታተልሽው የሆኑ ሰዎችን በተአምር እንዲያምኑ ለማድረግ እመኑኝ ጭምር እየለመነ እንትን የሚል ሰው ነው። መለማመጃ ነው ያለው ሰራዊት አሸንፎት በትኖት ሰራዊቱን በሙሉ አጥፍቶት አሁን ስጋ ነው ይዞ እየቀረበ ያለው። ትንሽ ጠመንጃ የሆነ ስጋ አስይዞ ብዙ ሰው እያስጨረሰ ነው ያለው። አሁንም ሞር የሚያስጨርሰው ሰው ይዞ እየመጣ ነው። እንደ አጋጣሚ ሆኖ አብረውት የነበሩ ሰዎችንም በፊት አውራሪነት መድቦ እነሱን ማስጨረስ ፈልጎ ሊሆን ይችላል። ይሄንንም ሩላውት ማድረግ አይቻልም። እና አሁን በዚህ ሰዓት ይሄኛው የክተት ጥሪ ስንተኛው እንደሆነ ጊዜ ነው የሚያውቀው። ምን ዓላማ እንዳለው መገመት ራሱ በጣም የተለየ እነሱ ሰፈር ውስጥ መሆን ይጠይቃል። የእሱን አእምሮ ቃል በቃል የማንበብ አቅምን ይጠይቃል። እሱ አቅም አለኝ ብዬ አላምንም። እንደዚህ አይነቱ ውሽንብር ውስጥ መግባትም መፈትፈትም ጥሩ ነው ብያ። መልካም። ምናልባት የአብይ አህመድ የክተት ጥሪን በተደጋጋሚ ጊዜ በሶሻል ሚዲያ የሚቆጥሩ ሰዎች ለአስረኛ ጊዜ ነው ብለው የጻፉትን አይቻለሁ። በአጠቃላይ ግን ይህ ጦርነት አሁን ያለበት ደረጃ በምን ደረጃ ላይ ነው ያለው ማለት እንችላለን? አሁን ያለበት ደረጃ በእኛ የከፍ ፍጹም የበላይነት በጠላት ፍጹም ተሸናፊነት ደረጃ ነው ያለው። ማስረጃው የአብይ አህመድ ጥሪ ነው። እኔ ግንባር ሄጄ አሁን አብይ እየተነገረን ያለው ምንድን ነው? ብርሃኑ ጁላ አልቻለውም። አበባው በቀለ ማን ነው? አበባው ታደሰ አልቻለውም። የግንባሩ አዛዦች አሉ፣ ሁሉም በየቦታው ይቀያይራቸዋል። እነሱ አልቻሉትም። ሰው ወታደር ነኝ የሚል ማንኛውም ሰው አልቻለውም። እኔ ንጉሠ ነገሥት ሰባተኛ ሄጄ ነው የምሞክረው የምገለበጠው ብሎ እስኪያስብ ድረስ ያደረሰው ዴስፐሬት ደረጃ ላይ ደርሷል ጦርነቱ። በዚህ ሰዓት እንዳልነው በትግራይ ሕዝብ ላይ የተጫነ መከራ አለ። መከራውን ለማውረድ የሚያስችለውን ማንኛውን ብጃ እንወስዳለን ብላን በዛ መሰረት ያ መከራ እስከ መጨረሻው ሊቆም የሚችልበትን ስራ ለመስራት የሚያስችል ስራ እየሰራ ነው። ሰው ሰራዊታችን በፍጹም የበላይነት ጠላት በፍጹም ተሸናፊነት፣ ግን ደግሞ ተሸናፊዎችም ቢሆን እስከ መጨረሻም ቢሆን መፍጨርጨር የሚችሉበት እድል አይጠፋም አይባልም። ያን መፍጨርጨር ወክሎ ነው አብይ ትናንት ያቀረበውን አይነት ለወትሮ አስቂኝ ሊባል የሚችል ግን ደግሞ ብዙ ሰዎች የሚያልቁበት ብዙ ሺዎች የሚያልቁበት ስለሆነ አሳዛኝ የሚባል ጥሪ ለማድረግ የበቃው። ምናልባት የትላንት የአብይ አህመድ ጥሪን ጨምሮ ተደጋጋሚ ጥሪዎች ተደርገዋል። ከዚህ በፊት መደበኛ የሚባለው ሰራዊት አልቆ ልዩ ኃይሉ፣ ሚሊሻው፣ ሁሉም መደበኛ ኢመደበኛ የሚባለው አደረጃጀት የሰራዊት አደረጃጀት በዚህ ጦርነት ተሳትፎ ምንም አይነት ለውጥ ሳይመጣ እልቂቱ አሁንም ቀጥሏል። እስከ መቼ ነው በእንደዚህ አይነት መንገድ የሚቀጥለው ይህ የእልቂት ጥሪ? ያው እነዚህ ሰዎች ሙሉ በሙሉ የሚነቀሉበት ጊዜ ሩቅ አይሆንም። እስከ መቼ ነው የሚቀጥለው የሚለው እነዚህ ሰዎች እንዲተነፍሱ እስከተፈቀደላቸው ጊዜ ድረስ ይቀጥላል ነው። አሁን ባለው ሁኔታ በእኛ በኩል ይሄ መንግስት የሚባል የድርዮች ስብስብ ሳይወርድ ምንም ይሁን ምን ሰላም አናገኝም፣ ምንም ይሁን ምን የኢትዮጵያ ሕዝብ ሰላም አያገኝም የሚል እምነት አለን። ከምንም ነገር በላይ የትግራይ ሕዝብ አሁንም ዋና ጠላታቸውን ከሁሉም አቅጣጫ የሚያደርጉትን እንቅስቃሴ ከትግራይን ህዝብ ለማጥፋት ያላቸውን ፖቴንሻል ከመፈተሽ አንጻር ነው የሚያደርጉት። ይህን ማድረግ የሚያስችላቸውን ሙሉ አቅም ሙሉ በሙሉ መደምሰስ አለበት ብለን ነው የተንቀሳቀስን ያለ ነው። ሰው እነዚህ ሰዎች አይሎ ነው መደጋገም አያስፈልግም፣ እስኪወገዱ ድረስ ይቀጥላል። ስለዚህ የሚወገበበቱን ጊዜ ማሳጠር ብቻ ነው መልስ የሚሆነው። መልካም። አቶ ጌታቸው እንግዲህ አብይ አህመድ በተደጋጋሚ በሚያደርጋቸው ንግግሮች አንዳንዴም ከሰባኪያን አለፍ ሲልም ከኢየሱስ ክርስቶስ ጋር የሚመሳሰሉ ንግግሮችን ከሰሞኑ ሲናገር ሰምተናል። ኑዛዜ የሚመስሉ ንግግሮችንም እንደዚህ የመርከቧና የማዕበሏንም ያነሳበት አለ። ራሱን መሲህ የማስመሰል ንግግሮችም ሰምተናል። በአንጻሩ ደግሞ ከኮንሬድ መንግስቱ የመጨረሻ ንግግሮች ጋር የሚመሳሰሉ ንግግሮች ኑዛዜዎችም እየሰማን ነውና የእርስዎ ግምት የትኛው ጋር ነው? መንግስት ኃይለማርያም ነው የሚመስለው። ክርስቶስን መስደብ ነው የሚሆነው አብይ ቢፈልግም። ያው ይሁን ግን፣ አሁን እኔ አማኞ ወንድሞቼ በዚህ ጉዳይ ላይ አስተያየት እንድሰጥም ብዙ አልፈልግም፣ ማንም ሰው ማስቀየም አልፈልግም። አንደኛ አብይ ክርስቶስን ለመምሰል ያደረገው ጥረት በአማኞች ነው መወገዝ የነበረበት። አሁን በሱ ዙሪያ ሆነው
ክርስቶስ ቀብተዋል እያሉ ግፋዊ ነው የሚሉት ቀጣፊዎች አሉ። እዚህ ሸቃጮች ነው ራሱ ክርስቶስ ሸቃጮች ነው የሚላቸው። ገና ልጅ ሆኖ ቤተ መቅደስ ሲገባ ክርስቶስ ቤተ መቅደስ ውስጥ ሲቸረችሩ፣ እቃ ሲቸረችሩ፣ ሸቀጥ ሲያቀርቡ ያያቸውን ሰዎች በጅራፍ ገርፎ ነው ያባረራቸው። እነዚህ ሸቃጮች በጅራፍ ገርፈው ሊያባሩት ሊባረሩ የሚገቡ ሸቃጮች አብይን እዚህ የብደት ደረጃ ላይ ለማድረስ ትልቅ አስተዋጽኦ አድርገዋል። ስለ እነዚህ ሸቃጮች ለምን አላወገዙትም ልል አልችልም፣ ግን ቢያንስ ጤነኛ አእምሮ አላቸው የክርስቶስ ተከታዮች በቃ ሊሉት ይገባ ነበር። ሰው ከክርስቶስ ጋር መነጻጸር የመፈለጉን ያክል ይህን ይዞ ረዥም ሰዓት ማውራት ተገቢ ነው ብዬ አላምን። መንገድ ግን በደንብ መምሰልም ይፈልጋል ከጅምሩ ከድሮ ጀምሮ። አሁን ሁኔታውን ሳየው ሁለቱም ተመሳሳይ ነገር ሌተና ኮሎኔሎች ነው የነበሩት። ማዕረጋቸውን እንኳ መጨመር አላማራቸውም። አይ ዶንት ኖው ለምን እንዳልፈለጉ። መንግስቱ ብዙም ብሎ ማርሻል መሆን ይችል ነበር፣ የሚከልክለው ሰው አልነበርም። የሆኑ ሰዎችን ሻምበል አምሳ አለቃ ጀነራል አድርጎ ያውቃል መንግስቱ ኃይለማርያም። በፍጹም ተጨንቆ አያውቅም። ይሄ ሚሊተሪ ዲሲፕሊን ሃይራርኪ ተከትለሽ ማደግ ምናምን የሚባል ነገር የለውም። አብይ እንደዛ ነው። አብይ ብዙ ሰዎችን ዝም ብሎ ከሻለቃ ጀነራል አይነት ነገር ከማድረግ ወደ ኋላ የሚመለሰው አይደለም። እና ግን መመሳሰል እንደሚፈልግ የምታዩ ፓርቲ ሲያቋቁም ልክ መንግስቱ ኃይለማርያም ፓርቲ አንድ ለማድረግ የተበተኑ ኢማሌድ ሲል ኢሰፓኮ ሲል እነዚህ ሰብስቦ ኢሰፓ ለማድረግ የሄደበት ሂደት ኋላ ብልጽግና ላይ በተግባር የምታየው ተመሳሳይ ነው። ኮብት ያደርጋል የሌሎች ፓርቲዎችን እዚህ ትገባላችሁ ብሎ ከዛ ማቀውን እንዲቀሩ ነው፣ ቀትም ተቶባቸው እንዲቀሩ ነው የሚያደርገው። በብዙ መልኩ መንግስቱ ኃይለማርያም ነው ታላቅ ኢትዮጵያ ምናምን የሚለው ኮንሰፕት የመንግስቱ ቃላት ኢቨን ቶኑ ቢ ያለው ካልሆነ በስተቀር የመንግስቱን ቶን ለመድገ ነው የሚፈልገው። በሁሉም አጋጣሚዎች መንግስቱ ኃይለማርያም ለመምሰል የሚያደርገው ጥረት ሰራዊቱንም እንዲበላ አድርጎታል። ያላቀረብነው ጀት የለም ሞራል ግን የለም ይላል። ገልብጦ ጀት አይደለም ወሳኙ ሞራል አለን ይላል። ሞራል አለን የሚለው ሰራዊት ቆሞ ሰዓታት መዋጋት አይችልም። ወጣቶች ያስጨርሳል፣ ህጻናት ያስጨርሳል፣ ሴቶች ያስጨርሳል፣ ታቦት የተሸከሙ ቄሶችንም ጭምር አስጨርሷል። መንግስቱ የመምሰል ነገር በተከታታይ ዴሊበሬትሊ ኮንሽየስሊ መንግስቱን ለመምሰል ጥረት የሚያደርግ ሰው እንደሆነ ማየት ትችላለች። ፈረንጆቹ ትራጂክ ፊገርስ የሚሏቸዋል ነው ደጋግመሽ ስታዩ የሚያሳዝኑ ፍጥረቶች ማለት ሳይሆን የሆነ የእብደት ወኪሎች ሆነው የሚቀርቡ ታሪክ ላይ የምታገኛቸው ፊገርስ አሉ። ይሄ ትንሽ ሰው እንደዚህ አይነት ትራጂክ ፊገርስ ተርታ ነው የምትመድቢው። ለመምሰል የሚፈልጋቸው ሰዎች ኢቭን እነሱ የነበራቸውን ትንሽ ሰብስታንስ እንኳ ሳይዝ እነሱ ለመምሰል በሞከረ ቁጥር በህዝቦች ጥፋት፣ በህዝቦች መከራ ስሙን ለመገንባት የሚፈልግ እኔ አንድ ሰው በቅርቡ ሲነግረኝ አብይ አህመድ ከምንም ነገር በላይ ሊያስደስተው የሚችለው ዘሄግ መቅረብ ነው የሚለኝ። ክራባት አስሮ ልክ ሚሎሶቪች ቀርቦ እንደነበረው እኔ ለሀገሬ ታላቅነት እዚህ ቦታ ያደረስኩ ሰው ነኝ ምናምን ብሎ ሊከራከር ዘሄግ ምንድን ነው የሚባለው የዓለም አቀፉ ወንጀለኞች ፍርድ ቤት ራሱ ቢቀርብ እንደ የዝናው ፒናክል መድረስ ነው፣ የሆነ ደረጃ ላይ መድረስ አድርጎ ነው የሚወስደው ነው የሚለኝ። እና አያደርገው ማለት ከመንግስቱ ምናልባት የሚለየው እሱ ሊሆን ይችላል ብዬ አስባለሁ። መንግስቱ ትልቅ አገር አደርሳለሁ ብሎ ሰራዊት ሁሉ ነገር ወደ ጦር ግንባር ብሎ አገር አስጨርሶ እስከ መጨረሻው ደቂቃ ድረስ ተማሪዎችንም አዝምቷል። ተማሪዎች ምንድን ነው የምትሰሩት? ሶሲዮሎጂ፣ ሳይኮሎጂ እያላችሁ ለሀገር መሞት እንደ ወያኔ ወያኔ ልጁ ምንድኑ ነው የሚሉት። አሁን አልተቀየረም ሬቶሪክ ባይዘ ቀሳውስት ይዘው ሽማግሌዎች ይዘው ማጨድ ይዘው መጡ ነው የሚሉት። አንደኛ ህዝባቸውን ምን ያክል እንደሚንቆት ነው። የትም የገባንባቸው ከተማዎች ውስጥ ቄሶች ይዘን እንዳልገባን ህዝቡ አሳምሮ ያውቃል። የገባንባቸው ቦታዎች ውስጥ ሴቶች ይዘን እንዳልገባን፣ ማጨድ ይዘን እንዳልገባን ያውቃል። ብዙ ቦታዎች ላይ የገበሬውን ማሳ ማጨድ ላይ እንደሚተባበር ሰራዊት አለ። እዚህ ላይ ምንም ብዥታ መኖር የለበትም። ያው የሚሉትን ነው የምነግርሽ። መንጌም እንደዛ ይል ነበረ። ይሄም ጎረምሳ እንደዛ ነው የሚለው። መጡባችሁ የሆነ ነገር አድርጉ። እስካሁን የመጨረሻው ሰዓት መንግስቱ ከመሸሹ በፊት ጦር ግንባር ሂጄ እንደ ቴዎድሮስ እሰዋለሁ ብሎ አሁን ለማየት ሞክሪ። ፓራሌሉ በጣም ስታርክ እየሆነ የመጣው ይሄ ምንድን ነው ምስስሉ የመመሳሰላቸው በጣም ስታርክ እየሆነ የመጣው። አንድ ቄስ ነበሩ፣ የት ሄዳሉ? ዚምባብዌ ሄዳሉ እየተባለ ነው። ደርቀው ይቀሯታል ብሎ የመከሩት መንግስቱ ነው መጨረሻ ሰዓት ላይ። አሁን ቀሳውስቱ ከአብይ ጋር ድግስ መብላት ስለጀመሩ ደፍረው መናገር ስለማይችሉ ደፍረው መናገር የሚችሉ ቀሳውስት የሉም እያልኩ አይደለም። ብዙ ቦታዎች ላይ ትንሽም ቢሆን ድምጾች ይሰማሉ።
ጥቁር ኮፍያ አረጉ ጳጳሳት ሳይቀር እንዴት ኮያኔ ተደራደራለህ ብለ አሜሪካ መንግስት ድረስ ሄዱ የመከሩበት የምጻት ዘመን ነው። ጳጳስ የሰላም ሐሳብ ከማንም ጋር ቢሆን እርቅን ሻና ያረግ ወያኔ ከጁንታ ነው የሚሉት ከሚገዛን ሰይጣን ይገዛን የሚል ጳጳስ መተሰሚበት ሀገር ነው ይሄ ጉድ ሀገር ነው። ስለዚህ ደፍረው ጳጳሳት እንደ ላሊበላው ሰውዬ 83 ዓመት ወር መንግስቱ ልክልኩ እንደነገር ሰውዬ ደፍረው ልክልክ የሚናገሩ ጳጳሳት ስለሌሉ አሁን ዘፋኝ መድረክ ላይ ወጥቶ ልክልኩ እንደነገረው በገባኝ ልክ ነው ስለሰላም ስለተናገረ ይቅርታ እንዲጠይቅ ተደረገ። ወደ መጣህበት ጫካ ተመለሳለት ዘረኛም ነው እንትናቸው ግምገማቸው ወደ ደሙ ተመለሰ ነበር። ግን የሚያስቀቅሏቸው የደሙን ልጆች ነው እዚህ። እኔ ይገርመኛል በጣም ብዙ ነው። ትናንት ወዲያ ሰልፍ አድርገው አይተሻል ምርኮኞች በርካታ ሺዎች ምርኮኞች እና አብዛኛው ሰው ቼክ ስታደርጊ ሁሉም ብሔራል ነው ከደቡ ይመዘግቧቸዋል ወይ ሲጀመር እንደንትን ነው የሚያመጧቸው በግፍ ነው የሚያመጧቸው። ሰው እንደ መንግስቱ ተው የሚለው ሰው ቄስ ባይኖርም ቢያንስ አርቲስት አደባባይ ላይ ወጥቶ እንደዛ ብሎ ሰው መመሳሰሉ እየጨመረ አሁን ተማሪዎች ሰብስበው ነበር መንግስቱ ኃይለማርያም ትዘምታላችሁ አትዘምቱም ብሎ አስፈራርቶ ከዛ እንደውም በቃ የእነሱን ስልጠና እከታተላለሁ ብሎ ሄዶ ነው በዛው ነው ያመለጠው መንግስቱ ኃይለማርያም። አፄ ኃይለ ሥላሴ ዜማ ሰጥተ ገብ አይደለም እሳቸው ቢቻላቸውን አድርገዋል። ቢችል እሳቸው ነው መምሰል ከመምሰል ወደ ኋላ አይልም። ማን ነው ሌተና ኮሎኔላዊ አሁን ምንድነው የሚያርገው ነው በተደጋጋሚ የሚላቸው ነገር አለ ስብሰባ ላይ እኔ እኮ ችግር የለብኝም እናንተ ተዋጉ ካልሆነ አውሮፕላን አንስቼ አንዳንዴ ሄሊኮፕተር ይላል። ሄሊኮፕተር አንስቶ ብዙ ሩቅ መሄድ አይመስለኝም ግን አንስቼ መሄድ እችላለሁ ይላል። እሱ ከማድረግ ወደ ኋላ የሚል ሰው አይደለም። የእኔ ተስፋ ወይ እነዛ ዙሪያው ያሉ ጠንቋዮች አባብለውት ጦር ግንባር ከሄድክ ትቀይራለህ ብለውት መጥቶ እኔ ይዟልን የሚል ነው። ትልቁ ተስፋ ይሄ ነው። ከመንግስቱ ኃይለማርያም ለየት ያለ እንትን እንዲኖረው እፈልጋለሁ። ፍጻሜ እንዲኖረው መጨረሻው ከመንግስቱ የተለየ እንዲሆን እፈልጋለሁ። አንድ ነገር ግን መንግስቱ ለመንግስቱም ቢሆን አንፌር ነው። አብይና መንግስቱን ማነጻጸር ለመንግስቱም ቢሆን አንፌር ነው። መንግስቱ ከነብዙ ጭካኔዎቹ ከነብዙ ብልግናዎቹ ከነብዙ ወንጀሎቹ ቢያንስ ኢትዮጵያን ታላቅ አርጋለሁ ሲል የምሩን ነበር የሚንቀሳቀሰው። ፋብሪካዎች ከተክለዋል መንግስቱ ኃይለማርያም የጥይት ነው ያደረገው። የማዳበሪያ የሚወስዱ ነገሮች ለመስራት ይሞክር ነበር። የመንግስቱ የታላቅነት መንፈስ ነው የተወናበደው። ታላቅ ነው ማድረግ ኢትዮጵያን የተከተለው መንፈስ ሚሊታሪስቲክ የሆነ መንፈስ ነው። ሚሊታሪስቲክ ሳዳም ሁሴን የሚደንፋበትን ሮኬት ሰርቻለሁ ሲልሽ መንግስቱ ኃይለማርያም ሳዳም ሁሴን ነው አብነቱ። የታላቅነት አብነት ኢራቅ ነች። የታላቅነት አብነት ኢራቅ ሊሆናችን የተረጋጋች ሰላም ያላት ኢትዮጵያ ነች ታላቅ መሆን የምትችለው እንጂ ከጎበሬት ከጎረቤቱ ጋር እየተናቆረች አንድ ጎማ አስተንፍሰናል እዚህ ምዕራብ የቀረናል ጎማ አስተንፍሰናል ቢነስ የሚብዛም ግን ከፉከራዎቹ ጋር ሊሄዱ የሚችሉ ስራዎችን ለመስራት ሞክሯል። የኢትዮጵያን የውጭ ምንዛሬ ከቡና የተገኘን የውጭ ምንዛሬ ለጦር መሳሪያ የማዋሉን ያክል ውጭ ምንዛሬ ሊተኩ የሚችሉ የቡና እርሻ ልማቶችን ለመስራት ይሞክር ነበር መንግስቱ ኃይለማርያም። ያው መንግስቱን የፕሬዝ የማድረግ ፍላጎት ኖሮኛል። ለምሳሌ ፋክት አብይ አህመድ ኢህአዴግ የሰራለትን መለስ ዜናዊ ያስቆማቸውን ተቋሞች ሸጦም አክስሮም ፕሮጀክት አስቆሞም ጭምር በመለስ ዜናዊ ዘመን በኢህአዴግ ዘመን የተነቃቃ ልማት የፈጠረውን የውጭ ምንዛሪ ነገር በሙሉ አሟጦ አሻንጉሊት ሲገዛ ነው የሚለው። ጦርነቱን በፍጹም ሊቀይሩ ማይችሉ አሻንጉሊት ሲገዛ ነው የሚሉ ሰው መንግስቱም ለመንግስቱም ቢሆን ተገቢ ቦታው መስጠት አለብን። ከዚህ ድሩዬ ጋር ስናነጻጽረው አትሊስት ሊያካሄደው ይፈልገው የነበረውን ጦርነት መሸከም የሚችል ኢኮኖሚ ለመፍጠር ጥረት አድርጓል። ይሄ የተረከበውን ኢኮኖሚ የበላ ብቻ ሳይሆን መቀመቅ ያወረደ ጦርነት ነው የፈጠረው የጀመረው። ስለዚህ ከዚህ መቀመቅ ካወረደው ኢኮኖሚ መቀመቅ ካወረደው ህዝብ ጋር ህዝቡ ሂሳብ ማወራረድ የሚችልበት እድል በሚሰጥ መልኩ ይጠናቀቃል የሚል ተስፋ አለኝ። ሶ አጋግለውት እነዚህ ጠንቋዮች አጋግለውት ዙሪያው ያሉ ቀሳውስት ባያቸው ሼኮች እነዚህ ቀጣፊዎች ለሰማይ አምላካቸው ሳይሆን ምድር ላለ ከርሳቸው የሚገዙ ሰዎች
አሳመነውት አይ ሆፕ ሰገሌ እንገናኛለን እዛ ይዘን ለህዝቡ እናስረክበዋለን ችግር የለውም መልካም መንግስቱንም ራሱ ከአብይ ጋር ማነጻጸር አንፌር ነው ለማለት ነው በተወሰነ ደረጃ መንግስቱ እንደ ፖዚቲቭ ነገር ሊጠቀሱሉት የሚችሉ አልቲሜትሊ ኢትዮጵያን ያጠፋ ከሄን የተከተለው ግን ሊጠቀሱሉት የሚችሉ ነገሮች ነበሩት መልካም መልካም እንግዲህ የትግራይ ሰራዊት ከኦሮሞ ነጻነት ሰራዊት ከሚመስሉ አጋር ድርጅቶች ጋር በመሆን ወደ አዲስ አበባ እየገሰገሰ ነው ያለው ወደ አዲስ አበባ የመግባት ግስጋሴው አላማው ምንድነው የመጀመሪያ አላማው ይሄንን ሰው በላ ስርዓት ይሄንን በኢትዮጵያውያን ወጣቶች በኢትዮጵያውያን ብሔሮች በኢትዮጵያውያን ህዝቦች ደም እየቆመረ ህይወት እየቆመረ እዚህ ደረሰን ከምንም ነገር በላይ ግን እኛ እንደ ትግራይ ህዝባችን እንደ ህዝብ ለማጥፋት ሁሉንም አረግ አይነት ጥረት ያረገ ሁሉንም አይነት ጠላት ጋር ያበረ ሁሉንም አይነት ጉጉማንጉጋ ተባብሮ አገር ያጠፋ ለመጨረሻ ጥፋታችን ሁሉ የሚቻለውን ሁሉ ያደረገ ኃይል መጥፋት አለበት ይሄን የማጠናቀቅ ስራ መስራት መቻል አለበት የኦሮሞ ነጻነት ግንባር የኦሮሞ ህዝብ ታግሎ በኦሮሞ ጫንቃ ላይ ሽኮኮ ብሎ ስልጣን የገባ ሰው ኦሮሞ በማጥፋት ላይ ዋና ግዚዮን ያባከነ ያለ ነው ሰው ይሄን ማጠናቀቅ ይሄን ስርዓት ላንዴና ለመጨረሻ ወግድ ማለት መወገድ አለበት ብሎ መናገር ይሄንን ተጓራ ለማድረግ የሚያስችል ስራ የመስራት አንድ አላማ ነው ይሄ አንድ ነው በሁለተኛ ደረጃ ይሄን ካስወገድሽ በኋላ ሁላችንም የራሳችን አስፒሬሽን አለን ኢትዮጵያ የተረጋጋች አገር ሆና የምትቀጥልበት እድል ካለን ያለ የትግራይ ህዝብ እዚህ ጦርነት ውስጥ ሲገባ ሶስት መሰረታዊ ነገሮችን አስቀምጧል አንደኛ በራሱ የመረጠው መንግስት ወደ ቦታው መመለስ አለበት ይሄን ማረጋጋት መቻል አለበት ሁለተኛ ይሄ ከተረጋጋ በኋላ የራስን በራስ የማስተዳደር መብቱ አልቲሜትሊ የሚገለጽበት ሰልፍ ዲተርሚኔሽን አልቲሜትሊ የሚገለጽበት ራስን በራስ የመወሰን ውሳኔ ማድረግ የሚያስችለው ሁኔታ እንዲፈጠርለት ይፈልጋል ሶኬቶ ጴጋ መቆየት ራስን ችሎ ሀገር መሆን ወይ በሌላ መልኩ አረንጅመንት መፍጠር ነው የሚባለው ነገሮች ኦፕሽኖቹን ራሱ ዓለም አቀፍ ወቀና ባለው መልኩ ሊረጋግጥለት ይገባል ሶስተኛ ሪሃብሊቴት መደረግ መቻል አለበት የትግራይ በተጠና መንገድ የፈረሰችው ትግራይ መታነጽ መቻል አለባት ትግራይ መታነጽ መቻል አለባት ስለዚህ ነገሮች የተረጋጋ ኔበርሁድ ይፈልጋሉ የአማራ ተስፋፊ ሊሂቅ በፈጠረው ጦርነት ምክንያት ከአማራ ህዝብ ጋር ያለው ወንድምነት ጎረቤትነት በቁርሹ እንትን ያለ የተበከለ ሆኖ መቀጠል የለበትም ይሄን ማድረግ ምን ይችላል ሆነ ኢትዮጵያ የተረጋጋ የሽግግር ሂደት ሊኖራት ይገባል ውሳኔው ምንም ይሁን ምን የኢትዮጵያ ህዝቦች ከእንደዚህ አይነቱ ሰው በላ ስርዓት ነጻ ወጥተው የራሳቸውን እድል በተሟላ መልኩ መወሰን የሚያስችላቸው ሁኔታ መፈጠር መቻል አለበት ይሄን ለማድረግ ስርዓቱን መጣል ብቻ ሳይሆን ለዚህ ምቹ የሆኑ ሁኔታዎች መደላድሎችን ማስቀመጥ አስፈላጊ ይሆናል እነኚህ ሁለት ኦቨር አርቺንግ ነገሮች ካነሳውልሽ በቂ ነው ሌሎቹ በጊዜ ሂደት የዚህን ስርዓት ለመጣል በተደረገ እንቅስቃሴ ሲተሳተፉ በዚህ ስርዓት ውስጥ ስርዓት ለመጣል በተደረገ እንቅስቃሴ ውስጥ ባይሳተፉም ቢያንስ ግን የዚህ ስርዓትን ዘር የማጥፋት እርምጃ በአደባባይ ያልደገፉ ኃይሎች በሙሉ የሚሳተፉበት የሽግግር ስርዓት መኖር መቻል አለበት ይሄ ለማድረግ ከሽግግር ስርዓቱ የተሟላ ሽግግር ስርዓቱ በፊት ይሄንን መንግስት ያስወገዱ ይሄንን ያውሮች መንግስት ያስወገዱ ወገኖች የማረጋጋት ስራ ለተወሰነ ጊዜ የሚሰሩበት ጊዜያዊ አረንጅመንት መኖር መቻል አለበት ያ ጊዜያዊ አረንጅመንት ጊዜያዊ መንግስት ነው የምትዩ ወዘተ ነው የምትዩ ሆነ በውይይት ሂደት የሚታይ ሆነ በዋናነት ግን በእኛ እምነት ይሄንን ስልጣን ይሄንን ኃይል ያስወገዱ ወገኖች በአክቲቭ ተቃውሞ ውስጥ ያሉ ወገኖች ተሰባስበው ቀጣዩን የሽግግር ሂደት እንዴት እናርገው ብለው ሁሉንም ወገን ሊያሳተፍ የሚችል መድረክ መፍጠር የሚያስችላቸውን የጥቂት ጊዜ አሳይመንት የሚወስዱበት ስርዓት መፍጠር መቻል አለበት ይሄንን ለማስቻል እንቅስቃሴዎች ማድረግ ይኖርብናል እንዳልኩሽ የመጀመሪያው ፕራዮሪቲ ይሄንን ስርዓት ማስወገድ ነው ይሄ ስርዓት ነው በጦርነት ያልቻለውን የትግራይ ህዝብ በረሃብ ለመጨረስ እየተንቀሳቀሰ ያለው በየቦታው የትግራይ ተወላጆች የኦሮሞ ተወላጆች አሁን ተጨምሯል በስፋት በየኮንሰንትሬሽን ካምፑ እየገቡ
ለማስልቂት የሚደረጉበት ሁኔታ እየፈጠረ ነው ያለው። አገራቸውን ያገለገሉ የጦር መኮንኖች እኛ ጋር የተገናኘ ስራ ያላቸው አይደሉም። ሰራዊት ውስጥ የነበሩ ኢንፋክት መጨረሻ ትግራይን ለመውረር እንቅስቃሴ ሲደረግ ከሰራዊቱ ጋር ተሰልፈው የመጡ ያው ኃላፊነት ነው ብለው እነሱን በየመንገዱ እየለቀሙ የት እንዳስገቧቸው አይተን አሁን እየሰበሰቡ እነሱን ለመረሸን፣ እነሱን ለመግደል፣ እነሱን በአንድ ወይም ቢያለምክር ማሰቃየት በሚያስችላል ፍቹ ይሰበስቧቸው። ይሄን ነገር ለአንድና ለመጨረሻ ግን ማስቆም መቻል አለብን። ይህን ካስቆመ በኋላ የተረጋጋ የሽግግር ሂደት ፈጥረን በዛ የተረጋጋ የሽግግር ሂደት ውስጥ የኢትዮጵያን ዕጣ ፈንታ መወሰን ወደ ተሻለ ዩኒየን የሚወስዳት አጋጣሚ ካለ እናያለን። ካልሆነ ደግሞ ስርዓት ባለው መልኩ እርስ በርስ የምንባላበት አርማጌዶን ሳይሆን ድርሻ ድርሻችንን ይዘን በሰላም በጉርብትና የምንኖርበት ሁኔታ መፍጠር ካለብን እሱ የምናይበት ሁኔታ እንፈጥራለን ነው። ሶ በዚህ በኩል የትግራይ መንግስት ለሚመራው ቲፒኤልኤፍ ህወሀት ሰራዊታችን ከኦሮሞ ኃይሎች ከሌሎችም አገዋሉ ቅማንት ከነዚህ ኃይሎች ጋር የሚያደርጓቸው እንቅስቃሴዎች አፋር፣ ሶማሌ ውስጥ እንደዚሁ ሁሉም አካባቢዎች ላይ ያሉ ኃይሎች አሁን ባለንበት ደረጃ የጀመርናቸው ግንኙነቶች እና በቀጣይም የኢትዮጵያን ህዝቦች የሚወክሉ አክቲቭ ተቃውሞ ውስጥ ያሉ ወገኖች ጋር በመሆን የሽግግር ሂደት ተግባራዊ ለማድረግ የሚያስችሉ ሁኔታዎችን እናመቻቻለን ማለት ነው። ይሄ ነው ወደ አዲስ አበባ የምንሄድበት ዓላማ። መልካም መልካም። እዚህ ላይ ግን ዓለም አቀፍ ማህበረሰብ ጦርነቱን በሰላማዊ መንገድ ለመቋጨት የተለያዩ ጥረቶች እያደረገ ነው የሚገኘው። አሜሪካና የአፍሪካ ህብረት በዋናነት በቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆ ልዑክ አድርጎ ወደ መቀሌም ተደጋጋሚ ጉዞ ማድረጋቸውም ግልጽ የሚታወቅ ነው እና እስካሁን ይህ የሰላም ጥረቱ ያስገኘው ውጤት አለ ወይ? ያስገኘው ትልቅ ውጤት የእኛን ሳይድ ኦፍ ስቶሪ ከእኛ አንጻር የግጭቱ አነሳስን በሚመለከት ምን እንደሚመስል የሚረዱበትን እድል ፈጥሮላቸዋል። ለምሳሌ ኦባሳንጆ መጀመሪያ ሲመጡ የትግራይን ፕሬዚደንት ያነሱላቸው ነገር ምንድን ነው? በቃ ያለፈውን ባናነሳ ጥሩ ነው፣ አሁን ዛሬና ነገን ብቻ መነጋገር ያለብን አሉ። የኛ ፕሬዚደንት ያላቸው ነገር ሲምፕል ነው። ዛሬና ነገ የትናንት ውጤቶች ናቸው፣ ፈለግንም አልፈለግንም። ስለዚህ ትናንቱን ሳንነጋገር እንዴት ብለን ስለ ዛሬና ስለ ነገር እናወራ ነው? እና ሰውየው መስማት አይፈልጉም። እንዴት ወደዚህ ደረሳችሁ ወደዚህ? ምክንያቱም እሳቸው የሚያስጨንቃቸው ነገር አለ። ይሄ የአገር ሽማግሌ አይነት ጉዳያችሁ ስጠፍራችሁ እንደራሳችሁ ትታችሁ አሁን ታረቁልኝ ብቻ የሚለው አይነት ሰው ናቸው። ሲመጡ እንደዛ ነው ሆነ የመጡት። ከዛ እንደዛ የሚባል ነገር የለም። ባልና ሚስት እንኳን ልታስታርቅ መተሽ ትንሽ ባክግራውንዳቸው መውሰድ ይችላለች። የማዕድ የአልጋ ችግራቸውን አይደለም የምታነሽው፣ ግን ቢያንስ ግን ምንድን ነው ለዚህ ያደረጋችሁ ብሎ መነሳት ይቻላል። ሶ አትሊስት ከኛ ሳይድ ምንድን ነው ይመስል ለምሳሌ የሚነሳው በጠላት በኩል በነዚህ ድሩዮች በኩል የሚወራው ተደጋጋሚ ወሬ ምን ይመስላል? ለምሳሌ ሰውየው የኤርትራ ሰራዊት ኢትዮጵያ ውስጥ ትግራይ ውስጥ መኖሩን በሚመለከት ብዥታ ነበራቸው። ሶ ክሊር አድርገንላቸዋል። ምዕራብ ትግራይን በሚመለከት ለምሳሌ በድሮ መንገድ በንጉሱ በመንግስቱ ኃይለማርያም ጊዜ እንደነበረው ካርታ ብትመለሱ አትታረቁም ያሉ ከአማራ ጋር ማለት ነው። እንደዛ ካረግን ትግራይ ተጨማሪ ግዛት ይኖራታል። አፋር የሚባል ክልል አይኖር፣ አማራ ክልል አይኖር። ይህን ብዙ ሰው አያውቀው። አማራ ክልል የሚባል ኖሮ አያውቅም በታሪክ። አማራ ክልል አሁን የመጣው በተደጋጋሚ ስንል ነበር። የአማራ ተስፋፊ ልሂቅ ልክ እንደ በሬ ነው፣ ሰርዶ ሲያይ ገደሉን አያይም። አሁን ገደል ገብቷል። የአማራ ተስፋፊ ይዞ ህዝብ ይዞ ገደል እንዳይጠፋ ነው ጥንቃቄ መደረግ ያለበት። ከሌሎች የአማራ ወገኖችም ጋር መነጋገር የምንፈልግበት ምክንያት የጀመርናቸው እንቅስቃሴዎች አሉ። ይሄ ተስፋፊ ልሂቅ፣ ይሄ ሆዳም ከእርሳም ተስፋፊ ልሂቅ ሰርዶ ሲያይ ገደል ሳያይ ህዝቡን ይዞ ገደል እንዳይገባ እሱ ይግባ፣ መግባትም አለበት። እዛ ነው ቦታ። በኃይል ግዛት አስመልሳለሁ ብለሽ ከጀመርሽ ኃይል ነው መፍትሄው ማለት ነው። አሁን ባለንበት ደረጃ የአማራ ክልል ሁለት ሶስተኛ የሚሆን በእኔ ግምት ሶስት አምስተኛ የሚሆን ቦታ በትግራይ ሰራዊት ቁጥጥር ስር ነው ያለው። ማለት ምንም ሙሉ ጎጃም የመግባት ያለመግባት ኢሹ ሚሊተሪ ኔሰሲቲውን አይተች ካልሆነ በስተቀር በዚህ ደረጃ ነው የታየው። ማለት አብዛኛውን የአማራ ቦታ ይዘን፣ ስለዚህ በኃይል ይዘነዋልና የእኛ ነው ብለን ልንቆይ የአእምሮ ስነ አእምሮ የአማራ ተስፋፊ ልሂቅ ስነ አእምሮ ብቻ ነው። የአማራ ህዝብም አይደለም ያውቃል። የአማራ ህዝብ
እዚህ የተማረኩ ሰዎች ብቻ አይደሉም የገባንባቸው ቦታዎች ህዝቡ በደንብ ያያያሉን ሀቅ ከማን ጋር ዲል ያረገ እንዳለ አሳምረው አቃ ሶ ባሳንጆ ይሄን ብለው ሲሉ ሪዲንግ ፖይንት ሪዲንግ ምንድነው ብዙ ጊዜ ፖይንትስ ሰጥቶሻል ቶኪንግ ፖይንትስ ይባላል ሳቾ ይዘው ነው የሚመጡት አቢ የነገራቸው አቢ ለምሳሌ ምን ብሎ ይነግራቸዋል የኤርትራ ጦር እኮ አልጋበዝ ነው በራሱ ጊዜ ነው የመጣው ነው ይላቸዋል እንደዚህ አይነት ነገሮች ሶ ዋንኛው ውጤቱ የሚመስለኝ የኛን ሳይድ ኦፍ ዘ ስቶሪ ለማስማት የሚያስችላቸው እድል አግኝተዋል ነው በሁለተኛ ደረጃ በተደጋጋሚ ላዩት እዛ ያለው ስርዓት አቢ ራሱ አንትራስቱሮዝ እንደሆነ ለማየት እድሉ ገጥሟቸዋል በገባው ቃል ማያደር በብለት ላይ ተመሰረተ ኑሮ ያለው ሰው እንደሆነ ማየት ይችላል ይሄን አላሉንም ሰውየው በተግባር ግን ፍራስትሬሽናቸው ከዛ ነው የሚመነጨው ይሄን አሰምናል ይሄን ብሏል ብለው ሄዱና ሲመለሱ ፊታቸው ጠንዝሉ በ85 አመታቸው እንደዚህ ጣጣው ውስጥ የሚገቡበት ሁኔታም አይ ይሄን እንኳን እንደዚህ ነው ብትችሉ እናንተ ወድታችሁ አሁን ለምሳሌ አንድ ነገር የሚያነሱታላችሁ የርዳታ ህል እንዲመጣላችሁ ይሄን አርጉ ይላሉ የርዳታ ህል መከልከል ወንጀል ነው ይሄን እንኳን በቃ አስረድተናቸው የርዳታ ህል በምንም አይነት ሁኔታ አንዳንዱ ያስገርማል ማለት ይሄ ተብሎ ሲመጣ ረዘን ይሄ ያስደነግጣል ወንጀል እኮ ነው የመቀላቀል ማለት ነው ፖለቲካዊና ሰብአዊ እርዳታ ወንጀል አሁን ክሊር ሆኖላቸዋል ሶ ሲመጡ ከመጡ እኔ አሁን ብዙ ቢመጡም ችግር የለብኝም ለመምጣት ግን ቢያንስ ኢንሴንቲቭ ሊኖራቸው ይገባል ዛ ሄደው የሆነ ማለት ነገር አላቸው ቢያንስ ይገባቸው ለምሳሌ አንድ ቦታ ላይ እንዲህ አልሆነም ብሎ የተናገራቸው ነገር አሜሪካኖችና ፈረንሳዮች ሄደው ውሸት እንደሆነ አስረድተዋቸዋል እና ይገርማቸዋል ሰውየው እንዴት ትንሽ ተምታቶባቸዋል ነው ፍባል ሶ አት ሊስት ዋን ነው ወጤት የሚመስለኝ የኛን ሳይድ ኦፍ ስቶሪ መስማት የሚችሉበት እድል ተፈጥሯል ከዚህ ውጭ ፕሮፖዛል እንኳን ለማቅረብ ሁለታችንም ሊያቀራርብ የሚችል ሐሳብ ማምጣት መቻል አለብሽ እንደዛ እስካሁን የተፈጠረ ነገር የለም ሶ ያነሳናቸው ነጥቦች አሉ የነገርናቸው እነዚህ ነገር የሂማኒታሪያን ጉዳይ የሚባል ማለት ይሄን ካረጉ የርዳታ ህል እሰጣለሁ የሚል ሰው ይሄን ካላረው ግን የርዳታ ህል ከለከላለሁ ማለት ነው በኢፕሶ ፋክቶ ወንጀል ነው ዓለም አቀፍ ወንጀል ነው እርዳታን እንደ ፖለቲካ መሳሪያ መጠቀም እንደ ጦር መሳሪያ መጠቀም ዓለም አቀፍ ወንጀል ነው ሶ ይሄንን አትሊስት ክላሪፋይ ታደርጋለች ሶ በባል ሲመጡ እርሱን ማየት አንፈልግም እኛ በጦር ሜዳ ቀንቶናልና አትድረሱብን ማለት አይቻለም የቆመ እንቅስቃሴ የለም ቀጥሏል ሶ የመጀመሪያ ቀን ሲመጡ ከሚሲ አካባቢ ነበር ሁለተኛ ቀን ሲመጡ አጣየና በሰንበቴ መሃል ወጋ ነበር ሶስተኛ ሲመጡ መዘዞ ነበር ማለት የሳቸው መምጣት ያስቆመው ነገር የለም እሳቸውም ቢሆኑ አክብረን ነው የምንቀበላቸው ሶ ለማጥበብ የሚያስችሉ ሐሳቦች ይዘው ይመጣሉ ማለት ይሄን ብንልስ ይሄን ብናረግስ ነው የሚሉት ሶ የአፍሪካ ህብረት ልዑክ መሆናቸው የአፍሪካ ህብረት በትግራይ ህዝብ ላይ ለተፈጸመ ወንጀል ተባባሪ ነው የሚል በግልጽ አስቀምጠንላቸዋል እሳቸው የሚሉት እኔ ኢንዲፔንደንት ሆኜ ነው የምሰራው ውክልና የአፍሪካ ህብረት ይሁን እንጂ ከሌሎች ስቴክሆልደርስ ጋር ነው ሆኜ የምሰራው ነው የሚሉት ያዝልቅላቸው እንደዛ ግን እኛ ከአፍሪካ ህብረት መርሆች ጋር ጠብ የለንም እኮ አፍሪካ ህብረትን አሁን የኮሚሽን ሊቀመንበር ነው አሁን የአቢ ዋና ጋሻ ጃግሬዎች አጫፋሪዎች የሆኑ ሰዎች ለፕሪንስፕላቸው ያልቆሙ ተራ ሆዳደሮች ናቸው ብለን እናምናለን በዛ ደረጃ ነው ትሪት የምናደርጋቸው ግን ለአፍሪካ አይዲያልስ ብዙ ሰዎች እኮ አሉ የኬንያው ፕሬዚደንት ጥረት እያደረጉ ነው የደቡብ ሱዳኑ ፕሬዚደንት ጥረት አድርገዋል አሁን የቆመ ነው የሚመስለው ማለት ስለማይታመን ማለት ነው የሆነ ነገር ይላቸውና በሚቀጥለው ቀን ምን ይላል እኔ መቻልኩ አይነት ነገር ነው የሚለው ደግሞ ይሄ አይ ለማለት የፈለግኩትም አይልም አቢ ሙገብሽም ተጣርጎ ነው የሚለውና ብዙዎች ግራ ነው የሚገባቸው ሶ እዚህ ደረጃ ኦባሳንጆ መጣታቸው የተገኘው ጥቅም ይሄን ነው ልልሽ የምችለው ከምንም ነገር በላይ ግን እኛ ህዝባችንን ጥቅም እስካረጋገጠ ድረስ ለሰላም ዝግጁ መሆናችንን በተደጋጋሚ የገለጽነው ነገር ነው አሁንም ያላጠፍነው ነገር ነው ያንን በግልጽ አሳይተናል በዓለም አቀፍ ዲፕሎማቲክ እንትን ማዕከላት ዘንድ እኛ እንደ ችግር ፈጣሪዎች ሳንሆን በተቻለ መጠን ሬዲ እንደሆንን ለመፍታት እንዲያዩ የሚያስችል ስራዎች ሰርተናል ከዩኤን ከእርዳታ ማስገባት ጋር በተያያዘ ብዙ ስራዎችን ሰርተናል ተባባሪዎች ነን ተባባሪ ህዝባችን ለማዳን የሚያስችሉ ስራዎች
ሁሉም ቦታ ላይ ከማንም ጋር ለመስራት ዝግጁ ነን የሚለውን የዛንም ያንንም ጭምር ነው ተግባራዊ ያደረግንበት። መልካም። ከዚሁ ከሰብአዊ እርዳታ ማዳረስ ጋር ተያይዞ አማራ ክልልና አፋር ክልል በረሃብ አደጋ ለወደቁ ዜጎች ሰብአዊ እርዳታ እንዲገባ ኮምቦልቻና ላሊበላ አየር ማረፊያ በዛ በኩል አብይ አህመድ ያስገባ ፍቃደኛ ሆኗል። በአንጻሩ ወደ ትግራይ ደግሞ ማስገባት ከልክሏል። እና እነዚህ ሁለት ተቃራኒ ሀሳቦች እንዴት ነው የሚታዩት? ሲምፕል ነው። እነዚህ አንደኛ ኮምቦልቻና ላሊበላ እንዳስገባ ፍቅጃለሁ ሲል ሲቀጥፍ ነው። ደመቀ ልክ በችሮታ ለአማራ ሕዝብ እንደተጨነቀ ሊያሳይ ነው። ጥያቄው ለእኛ ነው የቀረበው። ኮምቦልቻ እንዳያርፍ እኔ ጋር መፈቀድ መቻል አለብን፣ እኛ መፍቀድ አለብን። ሲምፕል ነው። ላሊበላ እንዳያርፍ እኛ መፍቀድ አለብን። ሰመራንም የእኛም ፈቃድ ይጠይቃሉ። አዝማር ፋክት አልያዝነውም፣ ግን ይፈልጋሉ። አንድ ነገር እንዳታረጉ ብንላሉ። መቀሌም መቀለ ከነገ ጀምሮ ፍላይት ይኖራል፣ የዩኤን ፍላይት 301 አባሳንጆ አንድ ካደረጉት ነገር 301 መኪና አሁን ትራክ ተንቀሳቅሷል ናቸው። የእኛ ፕሬዚደንት ያሏቸው ምንድን ነው? አይ ቃል መግባቱ አይደለም፣ ቃል ሲገባ ዘመናት ሰምተናል፣ በተግባር ሲደርሱ እደውልሃለሁ ናቸው። እና እሳቸውም እደውላለሁ መግለጫ አልሰጥም፣ በቃ እህል ደርሷል ይሉ። 50 ምናምን መኪኖች ጉዞ እንደጀመሩ ተመለሱ ብሏቸዋል። ቢኮዝ የትግራይ ህዝብ ማስራብ ዋነኛ አጀንዳቸው ለሆኑ ሰዎች ዝም ብሎ ለታይታ ብለው መኪና የሚፈቅዱበት ምክንያት የለም። ይሄ የአውሮፕላን ጉዞ የሚባለውም ዋናው ፐብሊሲቲ ስቱንት ነው። ነገ እንደሚመጡ ተስፋ እናደርጋለን፣ ፈቅደናል። የሂማኒታሪያን እንቅስቃሴዎች እንዲያስተባብሩ ከዚህ በላይ ግን በርካታ የእርዳታ ያህል ነበረ ኮምቦልቻ ያደረግ ነው። ምንድን ነው ዩኤን በጣም በከፍተኛ ደረጃ ተባባሪዎቻችን ለሆኑ ሰዎች የሂማኒቴሪያን ኮኦርዲኔተር ማርቲን ግሪፍስ ነው የሚባሉት፣ እሳቸው ደውለን ይህንን በነገራችን ላይ እናመላልሰው ብንልም መኪኖቹ የሉንም በእኛ እንትን። ስለዚህ ለተረጂዎች እንዲደርስ በአስቸኳይ ተቀበሉን ያልናቸው የደብሊው ኤፍ ፒ ወኪሎች ብዙዎቹ በተለይ አዲስ አበባ ያሉት የአብይ አህመድ ግልገሎች ሻይ አጣጮች ናቸው። እነሱ ቶኪንግ ፖይንታቸው ራሱ የአብይ ነው የሚመስለው። እና ፊት ድራጊንግ ነበር፣ ይሄ እግር መጎተት ነገር ነበር። አስረክበናቸዋል፣ አስረክበን ቶሎ ጀምሩ። ይሄን ያልነው ለትግራይም ሰሜን ወሎም ክሮስ ላይን ኦፕሬሽንስ የሚባላል ከአዲስ አበባ ደብረ ብርሃንን አልፈን ብንመጣ ትከለክሉን አላቸው። አምጡ፣ ችግር የለብንም። በእርዳታ ማጣት ምክንያት አሁን ኮምቦልቻ አካባቢ ሰው ጠብቀን ልጠብቀው አንችልም። ሰው እየተራበ ዘረፋ ምልክቶች አሉ እየታዩ እና የዩኤን ኤጀንሲስ ዩኤስአይዲ ደብሊውኤፍፒ የዩኤን ኤጀንሲስንም በተጨማሪ ሲአርኤስ እና ዩኤስአይዲም እንደዚሁ እንትን አላቸው። ይህንን ያል ናቸው። አሁን እንቅስቃሴ ጀምረናል ነው የሚሉት፣ የት እንደደረሰ አላውቅም። ለምንድን ነው እያልን ያለ ነው እኛ ዘራፊ መንግስት ለመጣል የምንንቀሳቀስ ህግና ስርዓት የምናከብር መንግስት እንጂ ዘረፋ ውስጥ ምንገባ አይደለንም። እዛ ጥበቃ ላይ የሚውሉት ልጆች ታጋዮች ወላጆቻቸው በረሃብ የሚሰቃዩባቸውም ጭምር ናቸው። እንደዛም ሆነ ያን ሰርተናል። ግን ደብሊው ኤፍ ፒ አይነት ድርጅቶች ትልቅ ችግር እየፈጠሩ ያሉበት ምክንያት በእኔ እምነት ከአብይ መንግስት ጋር እጅና ጓንት ሆነው ህዝባችን ለማስራብ እየሰሩ ነው ማለት እንኳ ባልችልም ቢያንስ ያንን ምስል ለማስወገድ የሚያስችል እዚህ ግባ የሚባል ስራ ግን እየሰሩ አይደለም። መልካም። ሌላው በፋሽስቱ ቡድን የሀሰት ፕሮፓጋንዳ ሰለባ ይሆናል ተብሎ ስጋት ወይ የሚገመተው የአማራ ህዝብ የትግራይ ሰራዊት በገባባቸው ሁሉም ደማቅ አቀባበል በማድረግ ላይ ነው የሚገኘው። ለሰራዊቱም ከፍተኛ ድጋፍ ነው እያደረገ ያለውና ይህ እንዴት ነው የሚታየው? ወል የአማራ ህዝብ የሚያስገርመው ምንድን ነው? ፈረንጆች ዘ ሎ ኦፍ አንኢንተንድድ ኮንስኩዌንስስ ቢሏቸዋል ነው። በጣም ጠላት በጣም ያሾረው ፕሮፓጋንዳ ነገር ነበር። መጥተው ያርዷችኋል፣ ይበሏችኋል የሚለው ነገር ራሱ ጠቅሞናል። ህፃናቱ ሳይቀር መታረድ ነው የሚጠብቁት። ቀሳውስት፣ ሴቶች፣ እናቶች ሁሉም መታረድ ነው የሚጠብቁት በትግራይ ሰራዊት። የትግራይ ሰራዊት አሁን ያደረገው አይነት እንክብካቤም እንኳ ባያደረግ አለማረዱ ብቻውን ሰውን አስገርሞታል። ብዙ ቦታዎች ላይ እንደ እነዚህ ማመናቀጭ ፉቸር ነው። የራሳችን ወንድሞች የራሳቸው ሙስሊሞች አሉ እኛ ሰራዊት ውስጥ፣ ክርስቲያኖች አሉ እኛ ሰራዊት ውስጥ፣ ሁሉም አይነት እምነት አለ። ሶ የራሳችን ናቸው የሚለውን ነገር ለመውሰድ ጊዜ አልወሰድባቸውም። በነገራችን ላይ አንዳንድ አካባቢዎች ላይ እዚህ እግረ መንገድ የማንሳት እፈልጋለሁ። ለምሳሌ ሸዋሮቢት
በተወሰነ ኮምቦልቻም ትንሽ የዘረፋ እንቅስቃሴዎች ነበሩ። ዘረፋው በማንም የተደረገ አይደለም፣ በአካባቢው ባለ የተደራጀ ዱርዬም ሊሆን ይችላል። ክፍተትን በመጠቀም ወይ ስንዴ ትሰርቃለች ወይ ዘይት ትሰርቃለች፣ እንደዚህ አይነት ነገሮች ምልክቶች ነበሩ። ሶ ኢሚዲየትሊ ሰራዊት መድበን የተረጋጋ ሽግግር ነበር። አካባቢው ሰዎች መርጠው አካባቢያቸው እንዲያረጋጉ ራሳቸው እንዲጠብቁ ነው እያደረግን። አሁን ሰው ይመጣል እዚህ ቦታ ደስ ያላለኝ ጥቅል እዚህ ቦታ ላይ ተቀምጧል፣ ቤት አደራ ብሎ ያስቀመጡልኝ ልጆች አሉ። እዛ ውስጥ ኢቨን ውስጣችን ውስጥ ሆኖ የሰራዊቱ አካል ይሁንም አይሁንም እንደዚህ አይነት የመዝረፍ እንቅስቃሴዎች የሚያደርጉ ሰዎች ካሉ የሚጠቁመው ህዝቡ ነው። ይህ ህዝብ እንዳልኩሽ ጠላት በተደጋጋሚ ያሾረው ፕሮፓጋንዳ የፈጠረው ስጋት አለመኖሩ ብቻውን ግንኙነታችን እንዳይሻክር አስተዋጽኦ አድርጓል። ከምንም በላይ ግን የትግራይ ህዝብ ከአማራ ህዝብ ጋር ጠብ እንደሌለው በተግባር አሳይቷል። እርዳታ መድረስ የሚገባቸው አካባቢዎች ያለ የእርዳታ ለህዝቡ ነው የሚከፋፈለው እንጂ መንበላው አጥተናልና እኛን ውሰደው የሚል ነገር የለም። እዚህ ውስጥ በገባንባቸው ቦታዎች በሙሉ የምናሳድዳቸው የትግራይን ህዝብ መቀመቅ ለማውረድ የተንቀሳቀሱ እዚያው ሳሉ ለትግራይ ህዝብ በዛ ደረጃ ጥላቻ ያላቸው ሰዎች ለአማራ ህዝብ አክብሮትም ስለሌላቸው በተግባር የአማራ ህዝብ ሲበድሉ የነበሩ ሰዎች ናቸው። እነዚህ መልቀም ነው ስራችን። ከአማራ ህዝብ ጋር ምንም የሚያጣላን ነገር የለም። አማራ ህዝብ ራሱን በራሱ ማስተዳደር መቻል አለበት። ባይ ዘ ወይ ብዙ የከፈልንበት ነገር አለ። ማንም ሰው ጠመንጃውን አነካም ብለን ስለሄድን አገራማን ብሎ የሚያልፍ ስንቅ የያዘ ሰው ስንቅ ከሰው ዘርፈን አይደለም ሰራዊታችን የምንቀልበው። ይህን ያውቃል። መንገድ ላይ የሚያልፍን ሰው በደበቀው ጠመንጃ ማሽላ ውስጥ ተደብቆ ጥይት ተኩሶ ያቆሰለ የገደለ ብዙ አለ። ይህንን ለቅመን እንጨርሰዋለን፣ ምንም ጥያቄ የለውም። በዚህ መልኩ አጋጣሚ ተጠቅሞ ብዙ ቦታዎች አሉ። ሰሜን ወሎ አንዳንድ አካባቢዎች ሙከራ ያደርገው በደንብ መቀጣት በሚገባቸው ደረጃ ቀጥተናል። ጠመንጃውን ግን ለምንድን የተው ነው? ለህዝቡ ያለን አክብሮት ነው። ክላሽን የያዘ ሰው ክላሽን በማስጣል እኔ ብዋጋበት ነው መርጠው፣ የጠላትን ዕድሜ ብናሳጥርበት ነው መርጠው። ግን አማራ ህዝብ እንደ ህዝብ ጠላታችን አይደለም የሚለው መልእክት ለማስተላለፍ ካለብን ዋጋ መክፈል ካለብን እንከፍላለን ብለ ዋጋ ከፍለን ዋጋ እየከፍልን አንቀጥልም። በእነዚህ አይነት እንቅስቃሴ አነካትም ያልናትን ጠመንጃ ተጠቅሞ ወጮፎም ትሁን ውጅግራ ከለሽን ትሁን ወዘተ ተጠቅሞ እኔ የምልካቸው ሹፌሮች ላይ ወይራ የራሱ ህዝብ ላይ ጥቃት ያደርሳለሁ የሚል ሰው ካለ ለቅ እርምጃ ወስድበታለሁ። እዛ ላይ ምንም ጥርጣሬ መኖር የለበትም። ግን ለምንድን ነው ይሄን ያደረግነው? ነው የአማራ ህዝብ ራሱን ማስተዳደር አለበት። ኢንፋክት ወንጀል ውስጥ የሌሉ ወረዳ አስተዳዳሪ ወረዳውን እያስተዳደረ መቀጠል መቻል አለበት። ዞን ኢትስ መርኪ የዞን አስተዳዳሪዎች በፖሊሲ ደረጃ ከወንጀለኞቹ እኩል ነው የምንቆጥራቸው። ግን ወንጀል አልፈጸምኩም ያሉ እንደሆነ በተግባር እያየን በሆነ ኬስ ባይ ኬስ ቤሲስ ኋላን ምን አይሆንም የሚሆነው። በዴፊኒሽን ግን ከዞን በላይ ያለ አስተዳደር ይህንን ትግራይ ውስጥ የተፈጸመን ጄኖሳይድ ለመፍጠር የሚያስቻቻይ ሁኔታ ለመፍጠር በደንብ ተግቷል። ሶ ወረዳ ውስጥም እንደዚህ አይነት ወንጀል ውስጥ የገቡ የምናውቃቸው ሰዎች ካሉ እነሱን ወዮላቸው። ግን በዚህ ደረጃ ወረዳ አስተዳዳሪ ወረዳውን እያስተዳደር እንዲቀጥል ነው እያደረግን ያለ ነው። ሸዋ እንደገባን የታየው ነገር ምንድን ነው? አቀባበሉ የሚገርም ነው። የህዝቡ አሁን እንዳልኩሽ አንዳንድ የዘረፋ እንቅስቃሴዎች አለው አካባቢ ያለው ሰው ብሬክዳውን ኦፍ ኦቶሪቲ የእኛ ሰራዊት ማድረግ የሚገባውን ለማድረግ ጥረት እያደረገ ነው። ግን ለመዋጋት የሄደ ሰራዊት በየከተማው ህዝቡ ነው ራሱን ንብረት መጠበቅ መቻል አለበት። ህዝቡ ነው በደንብ መጠበቅ መቻል አለበት። ለጥበቃ የሚሆኑ ሰዎች እንመድባለን። ያ ማለት ግን እያንዳንዱ ቦታ ላይ መዋጋት ያለበትን የዚህን ጠላት እድሜ ማሳጠር ያለበት ሰራዊት የእያንዳንዱ ግለሰብ ቤት እየጠበቀ ይውላል ማለት አይደለም። ሶ ከዚህ አንጻር ህዝቡ ጋር የምንሰራው አሁን በቀጣይ ምን ይዛቸው ከተሞች አሉ፣ ትልልቅ ኢንዱስትሪ ማዕከላት ፊት ለፊታችን አሁን ያሉ ከተሞች አሉ። እነዚህ ህዝቡ በተረጋጋ ሁኔታ ንብረቱን ማስጠበቅ መቻል አለበት። የልማት ተቋማትን እንደማናፈርስ ኮምቦልቻ ሄዱ ማየት ይችላሉ። ተረት ነው የሚፈጥሩት። ሰዎች ገደሉ፣ ሰዎች አረዱ፣ እንደዛ የሚባል ነገር የለም። ህዝቡ ምስክርነቱን የሰጠ ነው። እዛ ላይ የሚቀጥሉት ከተሞች ላይ ቀጣይ አሁን የምንሄድበት ከተማ ላይ ያሉ የልማት ተቋማት ከማንም በላይ ህዝቡ ነው። ግን ደግሞ ጠላት እነዚህን ከተሞች የግርግር ማዕከል ማድረግ ሀይቅን እንድትወድም ትልቅ አስተዋጽኦ ያደረጉት የማይችሉትን ጦርነት ከተማ ውስጥ ነው ድብደባ የሚያደርጉት። ታንክና መድፍ ከተማ ነው የሚቀጠቅጠው፣ ከተማ ውስጥ መሽገን አይደለም የምንዋጋው።
መስጊዶች መሽገው መስጊዶች እንዲቃጠሉ ነው ማድረግ፣ መስጊዶች እንድናጠቃ ለማድረግ ያልሰሩ ስራ የለም። ሶ አማራ ህዝብ የአማራ የክልሉ ብቻ ሳይሆን የራሱ ወደፊት ዕጣ ፈንታ ባለቤት ነው። ይህን እናምናለን። ይህንን እውነታ የእኛን የመኖር መብት ከሚቀበሉ የአማራ ኃይሎች ጋር ለመስራት ዝግጁ ነን። ሲፈልጉ ቀይ ባህር ግዛታቸውን ይበሉ። ይህንን ግዛት ለማስመለስ ህጋዊና ህጋዊ መንገድ ብቻ እንከተላለን ብለው እስካሉ ድረስ ከእኛ ጋር ለመስራት እኛ ከነዚህ ጋር ለመስራት ችግር የለብን። እኛ ጠባችን ሁመራን ይዣለሁ ራያን ይዣለሁ ብቻ ሳይሆን እስከ መጨረሻው አድቅቅ መቶ ዓመት እንድቀና እንዳትል አረጋለሁ ብሎ በአደባባይ ከፎከረ ከደመቀ መኮንን እና ከተላላኪዎቹ ጋር ነው። እነዚህ ኢትዮጵያ ፖለቲካ ውስጥ ድርሻ የላቸውም። ቦታቸው መቃብር ነው። እነዚህ መቃብር እስኪወርዱ ድረስ ሁሉንም ስራ እንሰራለን። እኛ እያልን ያለ ነው ኢቭን በአማራ ፖለቲካ ኃይሎች ውስጥ እነዚህ የሚባሉት ግዛቶች የእኛ ናቸው ብሎ የሚያምኑ ግን ግዛት ለማስመለስ ኃይል አይደለም መፍትሄው። በኃይል ማስመለስ ከጀመርሽ በኃይል ከወሰድን በኋላ ምንድን ነው የሚሉት? በኃይል ወስደን እንኳን መሬት ግን እኛ ነው አላልንም። አሁን ቢሆን በህጋዊ መንገድ መፈታት አለበት ነው እያልን ያለ ነው። በኃይል ማስመለስ ከሆነ ኃይል ተነስቶ እስኪያስመልሱ ድረስ 10 ዓመት 20 ዓመት ግዛታችን ነው ብለን ልንቀጥል ነው ማለት ነው። ለምን ወደዛ አይነት እንትን? ስለዚህ የአማራ ህዝብ ክሊር ሆኖ ሊታየው የሚገባው ነገር እኛ የአማራ ክልልን ግዛት የመቁረስ የመቆራረስ የአማራ ህዝብ የራሱን በራስ የመወቱን የመወሰን መብቱን የማደናቀፍ ፍላጎት የለንም። በተግባርም እያሳየን ነው። የልማት ተቋማቱን እንዲጠበቁለት እንፈልጋለን። ማንም ባለ ሀብት ነኝ የሚል በስርቆት ያገኘውን ሀብት የአማራን ወጣት ለማስጨፈፍ እየተጠቀመበት ዝም ብለን አናየውም። እስከ መጨረሻው እናሳደዋለን። መልካም። ምናልባት የመወያያ ርዕሳችንም የፋሽስቱ ቡድን የቀቢጸ ተስፋ እርምጃና የትግራይ ሰራዊት ግስጋሴ የሚል ነው ና የቀቢጸ ተስፋ እርምጃዎች የሚመስሉ የተለያዩ በትግራይ ንጹሀን ላይ እየተደረጉ ያሉ ነገሮች አሉ። ዓለም አቀፍ ማህበረሰብም ከማውገዝ በዘለለ ምንም ተጨባጭ ነገር የለም ና የትግራይ መንግስት ምንድን ነው እያደረገ ያለው በዚህ በኩል? ከሰዓታችን ጋር ማጠራ አጭር ነገር ነው። የትግራይ መንግስት የዚህን ስርዓት እድሜ ማሳጠር ብቻ ነው መፍትሄው ብሎ የሚያምነው። እናሳጥረዋለን። አንዳንዶቹ ሂማን ሽል ሊያደርጓቸው ነው ይላሉ። በሺዎች የሚቆጠር የትግራይ ተወላጅ በየቦታው ታጉሯል። ወርቅ የትግራይ እናቶች ወርቅ እንደሚያደርጉ ይታወቃል። የጁንታው ወርቅ ተብሎ እኔ በጣም የሚያስገርም ዘመን ነው የደረስ ነው። ለጁንታው ሲባል የተሰበሰበ ወርቅ ተብሎ የእናቶች ጌጥ ሳይቀር በአደባባይ ዲስፕሌይ የተደረገ ነው። እነ አዳነች አቤቤ አፋቸውን በከፈቱ ቁጥር የሚያቀረሹት ቅርሻት የጄኖሳይድ ቅርሻት ነው የሚያመጧቸው። በቀደም ለተሳይ ነበረ ደሴ ተሸንፈው ሸሽተው ህዝብ ወጣት በክትክታ ዱላ አስይዘው ሰው ያስጨፈጨፉ የአብን ተራ ዱርዮች አምልጠው በየት በኩል እንዳመለጡም በኋላ አውቀናል፣ ግን አምልጠው አዲስ አበባ ገብተው የትግራይ ነዋሪዎች ናቸው ደሴን የያዙብን ብለው በትግራይ ነዋሪዎች ላይ ጄኖሳይድ ሲያውጁ በገቡበት ቦታ ገብተን እንለቅማቸዋለን። አንዳቸውም አያመልጡም። አንዳቸውም አብይ ባይዘ ወይ ትልቅ ውለታ እንደሚውልልን ተስፋ አረጋለሁ። አብይ በባህሪው እሱ ልክ እንደ ባህር ዛፍ ነው። እሱ በበቀለበት ቦታ ሌላ እንዲበቅል አይፈልግም እና አሁን መምለጥ ካለበት እነሱን አጉሮ የሚያመልጥ ነው ይመስለኝ። ሰው ይዞም የሚጠፋ አይመስለኝም። ምክንያቱም ጥፋተኞች ናቸው ብሎ ያምናሉ። በበቂ ሁኔታ ህዝብ አልቀሰቀሳችሁም፣ በበቂ ሁኔታ ህዝብ አላሳረዳችሁም ብሎ ስለሚያምን እኔ ተስፋ አረጋለሁ ጥሏቸው እንደሚሄድ። እያንዳንዱ ቦታ ማን ማን ላይ እንደጠቆመ አሳምረን እናውቃለን። የዚህን ስርዓት እድሜ እናሳጥረዋለን። ከዚህ ስርዓት ጋር እድሜያችሁ እንዳያጥር ተጠንቀቁ። ጥሩ ስራ የሚሰሩ ፖሊሶች፣ ጥሩ ስራ የሚሰሩ ዜጎች እንዳሉ እናውቃለን። ብዙዎች ናቸው ዜጎችን የትግራይ ተወላጆች በሆናቸው ብቻ ጥቃት የሚደርስባቸውን ሰዎች ለመከላከል ዋጋ እየከፈሉ ያሉ ሰዎች እናውቃለን። እነዚህ መመስገን አለባቸው። ያረጉት ውለታ ይመለስልናል ብለው አይደለም። ወይ እኛ ሰራዊት ሲገባ ኦኤልኤ የኦሮሞ ነጻነት ሰራዊት ሲገባ የሆነ ሹመት እናገኛለን ብለው አይደለም። ሰብአዊነታቸው አስገድዷቸው የሰሩት ስራ ነው። እነዚህ መመስገን አለባቸው። እነዚህ መወደስ አለባቸው። በዚያ የዛኑ ያክል የና አዳነችን አጽድተነዋል ከተማ ይባላል። ቋንቋውን ራሱ ክሊንሲንግ፣ የኤትኒክ ክሊንሲንግ ቋንቋ ሊትራሊ ነው የምጠቀመው። መሀይምነት በዚህ ደረጃ ያግዛል። ወንጀልሽን በአደባባይ ለማመን ያግዛል። እነዚህን አንዳቸውም አያመልጡ። የትም ቦታ ቢገቡ ደም እጃቸው ላይ እስካለ ድረስ እርምጃ እንወስድባቸዋለን።
መልካም ማሳጠር ነው እንዳልኩሽ ምንም አለን ሰዓት አንጻር በመጨረሻው ለኢትዮጵያ ህዝብ የሚያስተላልፉት መልእክት ካለ ድሉ እንድስቶት። ኢትዮጵያ ህዝብ መልእክት ሲምፕል ነው። ትናንት ያያችኋቸው ምርኮኞች ቀጠል አይደሉም፣ ጫካ አይደሉም። በሺዎች የሚቆጠሩ የትግራይ ህዝብ እየተራበም ጭምር የቀለባቸው ያሉ ምርኮኞች ናቸው። ልጆቻችን የተገቡ ብላችሁ ስትጠይቁ ቢያንስ እነዚህ 10 ሺዎች የሚቆጠሩ ሰዎች በህይወት መተረፋቸው አንድ ነገር ሆኖ የነዚህ 20 30 ጥፍ ረግፏል። እንደገና የነዚህ 50 60 ጥፍ ለማርገፍ ክተት ይያለ ያለ ቀጣፊ በቃ በሉት በቃ ካላችሁት ጥሩ ነው፣ ካላላችሁትም እንዲበቃው ስለምናደርግ የታሪክ እድፍ እጃችሁ ውስጥ እንዳይደርስ ጥንቃቄ አድርጉ። ይሄን ብቻ ነው ማስተላለፍ የምፈልገው። መልካም አመሰግናለሁ። የህወሓት ስራ አስፈጻሚና የትግራይ ሴንትራል ኮማንድ አባላት ወጌታ Anas, I'm so fun in the air.